በጉጂ ዞን ጉሜልዳሎና ሊበን ወረዳዎች ውስጥ የኦሮሞ ነጻነት ጦር አባላት በርካታ ቀበሌዎችን መያዛቸውንና ከማህበረሰቡ ጋር ውይይት ማድረጋቸውንም የአካባቢው ነዋሪዎች ለቢቢሲ ገለጹ። ባለው የጸጥታ ችግር ምክንያትም የጤና ባለሙያዎች እንኳን አገልግሎት መስጠት አለመቻላቸውን ተናግረዋል። እነዚህ ታጣቂዎች ህብረተሰቡን ካወያዩባቸው ቀበሌዎች ውስጥ አንዷ በሆነችው ቡልቡል ቀበሌ የጤና ባለሙያ የሆነውና ስሙ እንዲጠቀስ ያልፈለገ አንድ ነዋሪ ያለውን ሁኔታ እንዲያስረዳል። እኛ አሁን በቦታው አይደለም ያለነው፣ ምክንያቱም ባለው የጸጥታ ችግር ምክንያት ሸሽተን ወጥተናል። በአካባቢው የነበሩ የጸጥታ ኃይሎች ለቀው ወጥተዋል። እኛም የሚደርስብንን ነገር አናውቅም ብለን አካባቢውን ለቀን ወጣን። ወደ 60 ኪሎ ሜትር በእግር ተጉዘን ነው ሌላ ከተማ የደረስነው። ታጣቂዎቹ ነዋሪዎቹን ሰብስበው ሲያወያዩ ነበር። እኛ የመንግስት ሰራተኞች ስለነበረን ምናልባት ጥቃት ያደርሱብናል ብለን ስለፈራን ነው የወጣነው። የቀድሞ የጉሚ ኤልደሎ ወረዳ ጤና ቢሮ ኃላፊ የነበሩት ግለሰብም በወረዳው ያለውን ሁኔታና የታጣቂዎቹን እንቅስቃሴ አስመልክቶ ይህንን ብለውናል። ታጣቂዎቹ በብዙ ቦታዎች ህዝቡን ሰብስበው ሲያወያዩ እናያለን። በተለይም በኤልደሎና በሊበን ወረዳዎች በብዛት ይታያሉ። የመንግስት ጸጥታ ኃይሎች ሁሉንም ቀበሌዎች ለቀው ወጥቷል። ከኤልደሎ ወረዳ ዋና ከተማ በስተቀር አብዛኛዎቹ ከተማዎች በታጣቂዎች ቁጥጥር ስር ናቸው። በዚህ ምክንያት አንድም የመንግስት አገልግሎት እዛ አካባቢ የለም። በሊበን ወረዳ ደግሞ ከነገሌ ቦረና በስተቀር በመንግስት ቁጥጥር ስር ያለ ቀበሌ የለም። ከ2012 ጀምሮ አንድም የመንግስት አገልግሎት ደርሶ አያውቅም። ህዝቡ በትልቅ ችግር ውስጥ ነው የሚገኘው። የጉጂ ዞን አስተዳዳሪ የሆኑት አቶ ታደለ ኡዶ በበኩላቸው የታጣቂዎቹ እንቅስቃሴ መኖሩን አረጋግጠው ነገር ግን አንድም ቀበሌ በታጣቂዎቹ አለመያዙን ገልጸዋል። እውነት ነው፣ የሸኔ ሽፍታዎች በአካባቢው ይንቀሳቀሳሉ። በተለይ ከህወሓት ጋር ስምምነት ከደረሱ በኋላ በብዛት መንቀሳቀስ ጀምረዋል። ከከተማ ራቅ ያሉ አካባቢዎች ደግሞ ህዝቡን ሰብስበው ሲያወያዩ ይታያሉ። በተለይ ደግሞ የእኛ የጸጥታ ኃይሎች በሌሉባቸው አካባቢዎች ጠብቀው ህዝቡን ይሰበስባሉ። ምናልባት የሚንቀሳቀሱባቸው ቀበሌዎች ሊኖሩ ይችላሉ፣ ነገር ግን አንድም ቀበሌ አልተቆጣጠሩም። አንዳንዴም 5 እና 6 ሆነው ቀበሌዎች ውስጥ ይንቀሳቀሳሉ። ይህ ማለት ተቆጣጥረዋል ማለት አይደለም። የመንግስት የጸጥታ አካላት ከአካባቢው ጠፍተው ሳይሆን እነሱ በማይኖሩበት ሰዓት ወይም ሲወጡ እየጠበቁ ስለሚንቀሳቀሱ ነው። ህዝቡን ሰብስበው ፎቶ እየተነሱ በማህበራዊ ሚዲያዎች ተቆጣጠርን እያሉ መረጃ ያሰራጫሉ እንጂ ምንም የተቆጣጠሩት ቀበሌ የለም። የጠቅላይ ሚኒስትር ጽህፈት ቤት የጸጥታ ኃይሎች በህወሓት ላይ እርምጃ እንዲወስዱ አቅጣጫ ተቀምጧል የሚል መግለጫ ከመስጠቱ በፊት ቢቢሲ ከአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ ጋር ቆይታ አድርጓል። አሁን ባለው ሁኔታ በተለያዩ ግንባሮች ከህወሓት ጋር የሚደረገው ጦርነት ከቀጠለ የሚቀየር ነገር ይኖራል? ከህወሓት ጋር ድርድርስ ይኖራል ወይ ለሚለው ጥያቄ ከሰጡት ምላሽ እንጀምር። ለውጡ እንዲመጣ የምንጠብቀው ከህወሓት በኩል ነው። የተኩስ አቁሙን ማክበር አለበት። ከተለያዩ ባለድርሻ አካላት ጋር ለመነጋገርም ቢሆን መጀመሪያ የተኩስ አቁሙ ተከብሮ የሰላም ጊዜ መኖር አለበት። ሰዎች እየተገደሉና እየተጨፈጨፉ ይህ ሊሆን አይችልም። ቢቢሲ የማየት ፍላጎት ካለው በአሁኑ ወቅት እናቶች ዝናብ ላይ እየወለዱ ነው። እንደናንተ አይነት ዓለም አቀፍ መገናኛ ብዙሃን ድምፅ ላጡት ድምፅ መሆን ይገባቸዋል። በእርግጥ እነዚህ ብዙሃን መገናኛዎች ድምፅ ለሚያሰሙትና ለሚንጫጩት ብቻ ሆኗል። ይህ ደግሞ በጣም የሚያሳዝን ድርጊት ነው። ዜጎች ያለማቋረጥ ከቀያቸው እየተፈናቀሉ ነው። ከ1.2 ሚሊዮን በላይ ተፈናቃዮችን እያስተናገድን ነው። አዲስ ባገረሸው ጦርነት ከ200,000 በላይ ዜጎች ከራሳቸው የትውልድ አካባቢ ተፈናቅሏል። ስለዚህ ውይይቱንም ቢሆን ለማድረግ የመጀመሪያውና ብቸኛው መንገድ የተጣለውን ተኩስ አቁም ማክበር ነው። ህወሓት ያስቀመጣቸው ቅድመ ሁኔታዎች ሳይሟሉ የተኩስ አቁም እንደማያደርግ ተናግሯል። እናንተ ለዚህ ምላሻችሁ ምንድን ነው? የጠየቅከኝን ጥያቄ ራስህ መልሰኸዋል። ዜጎች እየተጨፈጨፉና እየተፈናቀሉ ዝም ብለን ተኩስ ማቆም እንዳለብን የምታስብ አይመስለኝም። ብቸኛው መንገድ ያለምንም ቅድመ ሁኔታ መጀመሪያ ተኩስ አቁሙን መቀበል አለባቸው። You said that more than 200,000 people have been displaced.
ከሁለት መቶ ሺህ በላይ ተፈናቃዮች እንዳሏችሁ ተነግሯል። ምን አይነት ድጋፍ እየተደረገላቸው ነው? ከሰብአዊ ድርጅቶች ጋር እየተወያየን ነው። ሳስተምረው ከነበረውና ካለኝ ዕውቀት ጋር በሚጻረር መልኩ በሰብአዊነት ላይ አድሏዊነት ያየሁ ነው። የአማራ ክልል ተፈናቃዮች ተገቢው ሰብአዊ እርዳታ እየደረሳቸው አይደለም። እየቀረበ ያለው እርዳታ በቂ አይደለም። እርዳታ ከሚያቀርቡ ድርጅቶች ጋር ተነጋግረናል። ፍትሃዊ አቅርቦት አለመኖሩን አስረድተናል። ነገር ግን እስካሁን ምንም የተቀየረ ነገር የለም። እስከሚስተካከል እየጠበቅን ነው። በርካታ ወጣቶች የአማራ ልዩ ኃይልን ወይንም መከላከያን እየተቀላቀሉ እንደሆነ ያየን ነው። በቁጥር ምን ያክል ወጣት ሊቀላቀል ይችላል? ይህ ሁኔታስ በጦርነቱ ቅርጽ ላይ ምን አይነት ለውጥ ያመጣል? ለእያንዳንዱ ዜጋችን ራሱን እንዲከላከል የተደረገ ጥሪ ነው። በሌሎች ላይ የታወጀ ጦርነት አይደለም። ጥሪውን ለእያንዳንዱ ዜጋ ስላደረግን ይህንን ያህል ብዬ በቁጥር ልገልጽልህ አልችልም። ምናልባትም በሚሊዮኖች ሊሆኑ ይችላል። ዓለም አቀፉ ማህበረሰብ በተለይም ደግሞ የአሜሪካ መንግስት የአማራ ልዩ ኃይል አማራና ትግራይ በይገባኛል ከሚወዛገቡበት አካባቢ ማለትም ከወልቃይትና አካባቢዎቹ ይውጡ ብለዋል። የናንተ ምላሽ ምንድነው? It is the federal government force which includes all regional. በዚያ ቦታ የአማራ ኃይል የሚባል የለም። ያሉት የፌደራል መንግስት መከላከያ ሰራዊትና የአማራ ክልልን ጨምሮ የሁሉም ክልሎች ልዩ ኃይሎች ናቸው። በሁሉም አካባቢዎች የተሰማራው ኃይል የሚመራው በፌደራል መንግስት እዝ ስር ነው። What's your message? Something that you like? ይህ ጦርነት መነጋገሪያ ሆኖ ቆይቷል። በተለይም የተለያዩ ክሶች ይቀርባሉና በዚህ ጉዳይ ላይ ለዓለም አቀፉ ማህበረሰብ የሚሉት ነገር አለ? To the international community is to be fair to citizens. በየትኛውም ቦታና በማንነታቸው ሳይገደቡ የጦርነቱ አካል ላልሆኑ ነገር ግን በሂደቱ ለሚጎዱ ለሁሉም ንጹሃን ተጎጂ ዜጎች ፍትሃዊ እርዳታ ማቅረብ አለባቸው። የአንድን ወገን ጩኸት ብቻ በመስማት ነገሮችን ከማራገብ ይልቅ የሁሉንም አካላት ሐሳብ ማድመጥ ተገቢ ነው። የፌደራል መንግስትና የአማራ ክልል መንግስት ሊደመጡ ይገባል። ከግጭት የሚገኝ ትርፍ የለም። ስለዚህ የዓለም አቀፍ ማህበረሰብ የግጭቱን አንድ አካል ብቻ በመያዝና በማድመጥ ኢትዮጵያን ሊያግዛት አይችልም። አማካዩን መያዝ አለባቸው። ድምጻቸው ለማይሰማ ወገኖች ድምጽ መሆን እጅግ አስፈላጊ ነው። የዓለም አቀፍ ማህበረሰብ ስለማይካድራው ጭፍጨፋ ትንፍሽ አላለም። ይህ እንደሰው በጣም አሳዛኝ ነው። በህወሓት ጭፍጨፋ ሰለባ ሆኖ ሳለ ዝም መባላቸው በጣም ያስከፋል። በሰሜን ወሎ፣ በሰሜን ጎንደር፣ በዋግኽምራና በአፋር ክልል ስለሚፈናቀሉት ዜጎች የሚሉት ነገር የለም። በእውነት ለኢትዮጵያ የሚጨነቁ ከሆነ በሚሰጣቸው መግለጫዎች ላይ ጥንቃቄ ማድረግ አለባቸው። ይህ ግጭት ከተጀመረ 9 ወር የሆነው ነው። በብዙ ዘርፎች ላይ ተጽዕኖ ነበረው። ግጭቱ ባጭር ጊዜ ሊቋጭ የሚችልበት መንገድ አለ ብለው ያምናሉ? ለምን መፍትሄ አይኖርም? በዓለም ላይ የማይቻል ነገር የለም። የማይቻል የምናደርገው የግጭቱ ተዋናያን ነን። ዓለም አቀፉ ማህበረሰብ ከኢትዮጵያ መንግስት ጋር በቅርበት ከሰራና ህወሓት የሰላም አማራጮችን እንዲያማትር ከጠየቀ ችግሩን የማንፈታበት መንገድ ላይኖር አይችልም። ያ ሊሆን የሚችለው የዓለም አቀፉ ማህበረሰብ የኢትዮጵያን መንግስት ሲያግዝና በአቅማቸው ልክ ህወሓት ላይ ጫና መፍጠር ሲችሉ ነው። ችን ከቢቢሲ አማርኛ ጋር ናቸው። ደግሞ አንድ ሁለት አጭር ዜናዎችን ላሰማችሁ። ጠቅላይ ሚኒስትር አብይ አህመድ ነገ ወደ ቱርክ ለጉብኝት እንደሚጓዙ የአገሪቱ ዜና ወኪል ዘግቧል። ጠቅላይ ሚኒስትሩ ወደ ቱርክ የሚጓዙት በፕሬዝዳንት ረሲፕ ታይፕ ኤርዶዋን ግብዣ መሆኑን የቱርክ ኮሙኒኬሽን ዳይሬክቶሬትን ጠቅሶ አናዶሉ የዜና ወኪል ዘግቧል። ከሁለት ሳምንታት በፊት ፕሬዝዳንቱ ኤርዶዋን ቱርክ ለኢትዮጵያ የትኛውም አይነት ድጋፍ ታደርጋለች በማለት ወዳጅነታቸውን መግለጻቸው ይታወሳል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ዳግም መመረጥ የሚቃወመው ድርጅት ቀጣዩ ምርጫ ግልጽ በሆነ መልኩ መካሄድ አለበት ሲል ጠይቋል። ኤድስ ሄልዝ ኬር ፋውንዴሽን የተባለው ድርጅት የተባበሩት መንግስታት አባል አገራት ለዓለም ጤና ድርጅት ዋና ዳይሬክተርነት የሚወዳደሩ እጩዎችን በአንድ ወር ውስጥ ማቅረብ እንደሚጀምሩ አስታውሶ ምርጫው ግልጽነት ይኑረው ብሏል። ወረርሽኙ በግልጽ መቆጣጠር ያልቻሉትን ዶክተር ቴድሮስን ማን ይተካቸዋል ነው ጥያቄው መሆን ያለበት፣ ምርጫውም ግልጽ መሆን አለበት ሲሉ የድርጅቱ ፕሬዝዳንት ማይክል ዌንስቲን ተናግረዋል ተብሏል። የተባበሩት መንግስታት ቅርንጫፍ ድርጅቶችና የሰብአዊ ረድኤት አጋሮቹ በኢትዮጵያ ውስጥ ባለው ጦርነት ወገንተኛ የፖለቲካ አጀንዳዎችን ያራምዳሉ መባሉ እጅጉን እንዳሳሰበው የድርጅቱ ባወጣው መግለጫ ገልጿል። የተባበሩት መንግስታትም ሆነ የረድኤት እርዳታ ድርጅቶች ሰብአዊ እርዳታ ሲለግሱ አራት መርሆች ላይ ተመስርተው ነው ብሏል።
ታሊባን ከ20 አመታት በኋላ የአፍጋኒስታን መዲና ካቡልን በቁጥጥሩ ስር ማድረጉን ተከትሎ አፍጋኖች ቀጣይ ጣፈንታቸው አስግቷቸዋል። ብዙዎች ከሀገር ለመሸሽ እየሞከሩም ነው። ላለፉት ጥቂት ቀናት መላው ዓለም ህዝብ ትኩረቱን ባደረገባት ካቡል ውስጥ ለተባበሩት መንግስታት የሚሰሩ ኢትዮጵያውያን ነጋግረናል። ዶክተር ሁሴን ሐሰን ይባላሉ። በካቡል ስላለው ድባብ እንዲገልጹልናል። It has been unstable since yesterday after the takeover of Kabul. ካቡል በታሊባን ቁጥጥር ስር ከዋለች ጀምሮ አለመረጋጋት አለ። ታሊባን ምንም አይነት የበቀል ቅጣት እንደማይሰነዝር ቃል ቢገባም ሰዎች አሁንም ፈርተዋል። ለሚቀጣ ወይም ለፈረድብን ይችላል ብሎ ሰግተዋል። አሁን ካቡል ውስጥ ወደ ግማሽ ሚሊዮን የሚሆኑ የተፈናቀሉ ቤተሰቦች አሉ። አብዛኞቹ ሴቶችና ህጻናት ናቸው። መሰረታዊ አገልግሎት የማግኘት እድላቸው ጠባብ ነው። ድንበሮች ተዘግተዋል። ብዙ ሰዎች ለመሸሽ እየሞከሩ ይገኛሉ። ሰዎች በማንኛውም አውሮፕላን ተጭኖ ከሀገር ለማውጣት ሲሉ ወደ አየር መንገድ እየጎረፉ ነው። ካቡል ውስጥ መኖር ለችግር አጋልጥም የሚል ሐሳብ ስለነበረ ባለፉት 2 ሳምንታት ከመላው አፍጋኒስታን ሰዎች ወደ ካቡል እየመጡ ነበር። እኛ ሰዎችን ለመርዳት በተባበሩት መንግስታት ስር ጊዜያዊ መጠለያ ለማዘጋጀት እየሞከርን ነው። ከዚህ ቀደም የሸሹት ኃይልና ጦር እዚህ ካቡል ውስጥ ተጠብቀዋቸዋል። ከተባበሩት መንግስታት ውጪ ለነዚህ ሰዎች እርዳታ ያደረገ ያለ ድርጅት አለ ወይ ስንል ዶክተር ሁሴንን ጠይቀን ቀጣዩን ምላሽ ሰጥተውናል። Yes, we are working as one humanitarian team here. አገር ውስጥ ካሉና ከውጭ አጋሮቻችን ጋር እየሰራን ነው። አቅማችን ውስን ስለሆነ ለዓለም አቀፉ ማህበረሰብና ለእርዳታ ሰጪዎች ጥሪ አቀርበናል። ዋናው መሰናክል የእርዳታ ተደራሽነት ነው። ነገሮች በጣም እየተለዋወጡ ነው። ለወደፊት የሚሆነውን መገመትም ያሰግራል። ሰብአዊ እርዳታ፣ የጤና አገልግሎት፣ የተመጣጠነ ምግብና መጠለያ እየቀረበን ነው። ሰዎች ከባድ ድንጋጤ ውስጥ ስለገቡ የስነ ልቦና ድጋፍም እናደርጋለን። ለመሆኑ እርሶስ ደህንነት ይሰማዎታል በሚል ለቀረበላቸው ጥያቄ ቀጣዩን ብለዋል። Where we are in the UN compound is secure. እኛ ያለንበት የተባበሩት መንግስታት ግቢ ደህንነቱ የተጠበቀ ነው። የደህንነታችን ጉዳይ የሚያስተናግደን መንግስት ኃላፊነት ነው። አሁን ግን የሚያስተናግደን መንግስት ስለሌለ ክፍተት ተፈጥሯል። ሁኔታዎች ሊቀየሩ ስለሚችሉ አገሪቱ እስክትረጋጋ ድረስ ለመውጣት አስበናል። ዛሬ ለመውጣት አስበን ነበር፣ ግን በሎጂስቲክስ ምክንያት መውጣት አልቻልንም። በቀጣይ 24 ሰዓት እንወጣለን ብለን እንገምታለን። የሀገር ውስጥና የውጭ አጋሮቻችን በእኛ ድጋፍ ስራውን ይቀጥላሉ። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ከመግዝጋቴ በፊት አንድ አጭር ዜና ልጨምርላችሁ። የፌስቡክ ታሊባንን በተመለከተ ቡድኑን እንደሚከታተለውና ከቡድኑ ጋር የተያዙ መልእክቶችን እንደሚያቀብ አስታውቋል። ፌስቡክ ታሊባንን የሚያንቆለጳጵሱ ይዘቶችን የቡድኑን መልእክቶችንም አግዳለው ብሏል። ይህ ሳንሱር እንዲሰሩለት ደግሞ ልዩ የአፍጋኒስታን ባለሙያዎች ቡድን ማዋቀሩንና በእነዚህ ባለሙያዎች እየታገዘ የታሊባን ይዘቶችን ከፌስቡክ እንደሚያጠፋ ድርጅቱ ዝቷል። በዚሁ ዝግጅታችንን አጠናቀናል። ተጨማሪ